ሰላም ሰላም ውድ ቻናሌ ተከታታዮች ናታ ግማስ ነኝ። ዛሬም እንግዲህ ቃል በገባሁት መሰረት በአዲስ ቪዲዮ መጥቻለሁ። ትናንት ከጎግል ፍሪ የሆኑ ኢሜጆችን እንዴት መጠቀም እንደምንችል ማለትም ከኮፒራይት ነፃ የሆኑ ኢሜጆችን ወስደን ከጎግል ላይ እንዴት ለቪዲዮቻችን ፉቴጅ አድርገን መጠቀም እንደምንችል ቪዲዮ ሰራላችኋለሁ ብዬ ነበር። ዛሬ ያንን ቪዲዮ ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ ቪዲዮውን ላይክ አድርጉ። እንግዲህ በመጀመሪያ ግን በስልካችሁ የምትጠቀሙ ልጆች ዴስክቶፕ ሳይት ላይ ማድረግ አለባችሁ። በስልካችሁ የምትጠቀሙ ልጆች እንዴት አድርጋችሁ እንደምታደርጉት ላሳያችሁ። ዴስክቶፕ ሳይት ላይ ማለት ነው። ከላይ ሶስት ነጥብ ጣብ አለች፣ እሷን ተነኳትና ያው እኔ ጋ ቀድሜ አድርጌዋለሁ። ዴስክቶፕ ሳይት የሚላለ ይሄው ዴስክቶፕ ሳይት የሚላለ እሱን ትነኩታላችሁ። አሁን ዴስክቶፕ ሳይት ላይ ሆኗል። ስለዚህ እናንተ እንደዚህ ካደረጋችሁ በኋላ ስልካችሁን ላንድስኬፕ አድርጋችሁ ያው ከፒሲዩ ጋር ተመሳሳይ ነው፣ እንደዛ አድርጋችሁ ነው የምትጠቀሙት ማለት ነው። እሺ ወደ ቪዲዮ ስንሄድ በመጀመሪያ እኔ ፒሲ ላይ ነኝ ያለሁት። አሁን ጎግል ክሮምን እንከፍታለን። ጎግል ክሮምን ከከፈትኩ በኋላ ኦኬ ወደ አካውንቴ ልግባ። ከዛም ጎግል ላይ ነኝ አሁን ያለሁት። ስለዚህ የፈለግኩትን ኢሜጅ ሰርች ላድርግ። እኔ የምፈልገው አሁን ሞባይል ፍሬም ፒኤንጂ ነው፣ ለቱቶሪያል የምጠቀመው ማለት ነው። ስለዚህ አሁን እዚህ ጋር ብዙ መጥቶልናል። ስለዚህ ከላይ ትሄዱና ኢሜጅ ላይ ታደርጉታላችሁ። ይሄንን ኢሜጅ ላይ ካደረጋችሁት በኋላ በሞባይል የምትጠቀሙ ልጆች ያው እንደነገርኳችሁ ዴስክቶፕ ሳይት ላይ ማድረጋችሁን እንዳትረሱ። እነዚህ አማራጮች አይመጡላችሁም ዴስክቶፕ ሳይት ላይ ካላረጋችሁት። ከዛ እንደዚህ ከመጣላችሁ በኋላ ቱልስ የሚላል እዚህ ጋር። ከዛ ይሄን ሳይዙን ማስተካከል ትችላላችሁ። ከለር ታይፕ ለምሳሌ እኔ ከለሩን ጥቁር ስለሚመቸኝ ብላክ ልበለው። ከዛ ያው ጥቁር ፔንጆችን ያመጣላችኋል። ግን እነዚህ ሁሉም ከኮፒራይት ፍሪ አይደሉም። ስለዚህ ከኮፒራይት እንዴት ነው ፍሪ የምናደርገው የሚለውን ላሳያችሁ። እዚህ ጋር ስታዩት ዩዜጅ ራይት የሚላለ ይሄ ያጠቃቀም መብታችሁ ማለት ነው፣ እንዴት እንደምንጠቀም ይነግረን ነው። ስለዚህ አማራጮች አሉ እዚህ ጋር ኦል ክሬቲቭ ኮመንስ ላይሰንስ እና ኮሜርሻል ኤንድ አዘር ላይሰንስ የሚላለ። ስለዚህ እኛ ክሬቲቭ ኮመንስ ላይሰንስ ላይ እናደርገዋለን። ከዛ ስትመለከቱ ከኮፒራይት ነፃ ያልሆኑትን ያወጣና ሌሎችን ያመጣልናል። ማለት ከኮፒራይት ነፃ የሆኑትን መጠቀም የምንችላቸውን። ስለዚህ እናንተ ከነዚህ ውስጥ ከመጡት ኢሜጆች ውስጥ አንዱን መርጣችሁ መጠቀም ትችላላችሁ ማለት ነው። ለምሳሌ እኔ የትኛው ላድርግ መሰላችሁ? የሳምሰንግ እዚህ ያነበረች የሆነ አንዱን ለምረጠው፣ እሺ ይሄኛውን ለምረጠው። አይፎን ኤክስአር ብሉ የሚለውን ኤስቪጂ የሚለው አለ። ይህንን አሁን ለ ቱቶሪያል መጠቀም ከፈለጋችሁ እንደምትመለከቱት ምንም ኮፒራይት የሚጠይቅ ነገር የለውም። ሌላ ኢሜጅ ብትከፍቱ ከዚህ በፊት ኢሜጅስ ሜቢ ሰብጀክትድ ቱ ኮፒራይት ይል ነበር። አሁን ግን ምንም ነገር የለም። እናንተ ማድረግ ያለባችሁ ይህንን ፎቶ ወስዳችሁ መጠቀም ትችላላችሁ። ነገር ግን ዋናው ነገር ኮመንስ ዊኪሚዲያ ዶት ኦርግ የሚለውን ኮፒ አድርጋችሁ ዲስክሪፕሽን ቦክሳችሁ ላይ ኢሜጅ ክሬዲት ብላችሁ ክሬዲት መስጠት አለባችሁ ለኮፒራይት ኦነሩ ማለት ነው። ከዛ ውጭ ይህንን ፎቶ ራይት ክሊክ ታደርጋላችሁ። ሴቭ ኢሜጅ አስ የሚለውን ትነኩና ያው ሴቭ አድርጎ ይላችኋል። ሴቭ ትሉታላችሁ። በቃ እንደምትፈልጉት አድርጋችሁ የፈለጋችሁትን ኢሜጅ እንደዚህ መጠቀም ትችላላችሁ ማለት ነው። ዋናው ነገር ክሬቲቭ ኮመንስ ላይሰንስ የሚለው ላይ አድርጉ። እነዚህ ከኮፒራይት ነፃ ናቸው፣ ማንም ወስዶ መጠቀም ይችላል ማለት ነው። በቀጣይ ደግሞ እንግዲህ ተመልካቾቼ ከዩቲዩብ ላይ ቪዲዮዎችን እንዴት አድርገ የማንኛውንም ሰው ቪዲዮ ወስዳችሁ እንዴት አድርጋችሁ መጠቀም ትችላላችሁ ከኮፒራይት የሆነ ነፃ የሆነ ቪዲዮ ማለት ነው። ያን እንዴት እንደምትጠቀሙ ቀጣይ ቪዲዮ ሰራላችኋለሁ ማለት ነው። የዛሬ ቪዲዮአችን ይህንን ይመስል ነበር። ላይክ ሰብስክራይብ ማድረጋችሁን አትርሱ። ይመቻችሁ። ቻው።